በአድዋ ጦርነት ጊዜ ከተሰሙ ስነቃሎች እስከ ወጣቱ ትውልድ ግጥም ስነቃል ያላቸው ጉልበት በብዛት የሚለካው በጦር ሜዳ እንደሆነ በርካቶች ይስማማሉ። ሀገራችን ኢትዮጵያ ካስተናገረቻቸው በርካታ ጦርነቶች መካከል ብዙ ግጥሞች ብዙ ስነቃሎች ወርደዋል። እነዚህ ግጥሞችና ስነቃሎችን መልስ ብለን ስናይ የሁኔታውን አቅነት በአደባባይ መስከራሉ። አድዋ ላይ የተገጠሙ ግጥሞችን ከማንሳታችን በፊት አርቲስት መራዊ ስጦታው የሙዚቃን ጉልበት በግጥም እንዲህ አስቀምጦናል። የነበረ ግርማችን የክብር ነጻነት የጀግኖች መለያ የኢትዮጵያዊነት ብሔራዊ ስሜት የሚታደስበት ፋኖ ግርፍ ቅኝት እቶኑ ሙዚቃ በነደደ ስሜት ለድል የሚያበቃ የውጭ ወራሪን ያሳፈርንባቸው የድልን ምስራች የምንገልጥባቸው ብዙ ሺህ ዓመት ኖረው ምንጊዜም አዲሶች የኛው ባህናችን የሙዚቃ ቅርሶች ቼ በለው ገለሌ ሽለላ ነበሩ ያኩሪ ታሪክ ገድልን በክብር የሚያስጠሩ የድል ሙዚቃችን እጅግ የገዘፉ ታሪክ ይፈርደናል ከመድረክ አይጥፎ ይላል። ነጋድራስ ሸት የተሰማ ሰላዋድዋ በስነግጥማቸው እንዲህ ብለዋል። ቀይ ቢጫ አረንጓዴ ሶስቱ ቀለማት እባካችሁ ሰዎች እንዳለ ተውት ሳህጢና ጉንደት መተማዶዋ ላይ ማይጨው ያለቁት ለዚህ ባንዲራ ነው መልኳን አታጥፋት። በዚህ አጭር ዝግጅት ካድዋ ጦርነት በፊት ጦርነቱ ሲካሄድ ከጦርነቱ በኋላ የተገጠሙ ስነቃሎችን እንዲሁም ለዚህ ዘመን ወጣት ስለአድዋ የገጠመውን ግጥም በከፊል እናስቃኛችኋለን። ከጦርነቱ በፊት እንዲህ ተብሎ ተገጥሞ ነበር። ሪበሉ ትግሮች ለእጁ ነገሩ የእጆች ሪበሉ ለጎንደር ንገሩ ጎንደር ሪበሉ ለወሎ ለጎጃም ባንድነት ንገሩ ሪበሉ ጎጃም ለዳኛው ንገሩ ሪበሉ ባሌ ለደቡብ ለምስራቅ ለከፋ ንገሩ ሪበሉ አረርጌ ለዳኛው ንገሩ ክተቱ ዝመቱ ተወሯል ሀገሩ ይቆጣ የለም ወይ ሲሰማ ላመሉ መመለሳቸውን ድል ማድረጋቸውን በማረጋገጥ በመንቱ ስነቃልም እንዲህ ብለዋል። በየካቲት እንበልን ከትንከት በመጋቢት ቤታችን ክተት በጦርነቱ ላይ በርካታ ስነቃሎች መወረዳቸውን ተክለጻ ዲሞክራሲና ስርግ ሀብለ ስላሴ በየመጻፎቻቸው አስፍረዋል። ሲናድምጠው ንጉሥ ፊታውራሪ የጎራው ገበየው አላጌ በሩ ላይ ማልዶ ቢገጥማቸው ለምሳም አልበቁት ቁርስ አደረጋቸው እንዳ ኢየሱስን ጠላት አረከሰው እባክ ገበየው ግባና ቀድሰው አባታ አባይ ትረፍ ነገረኛ አዋሻኪ ሰው ይህን መርፍ ከዚያ መርፍ አቆራረጠው አበሻ ጉዳለ ጣሊያን ወተወተ አይነጥሩ ተኳሽ ባያለው አባተ። ከጦርነቱም በኋላ ዘመን ተሻጋሪ በርካታ ግጥሞች መባላቸውን ጠቁመን አንዱን እናጋራችሁ። ምኒልክ ተወልዶ ባያነሳ ጋሻ ግብሩን ቁላል ነበር ይህን ጊዜ አበሻ ባመጣ ወጨፉ ባመጣ ውርሳስ ተፈጠመ ጣሊያን ከደጅ እንዳይደርስ አውድማው ይለቅለቅ በሮችም አይራቁ ቀድሞም ያልሆነ ነው ውትፍትፍ ነው ውርቁ ጣሊያን ገጠመ ከዳኛው ምጉት አግቡ አስመሰለው በሰራው ጥይት ምኒልክ ተጉዞ የምትጠይቁኝ ፊትም አላለፈ ኋላም አይገኝ አባተ በመድፉ አምሳ ሲገድል ባልቻ በመትረየስ ነጥሎ ሲጥል የጎጃሙ ንጉሥ ግፋ በለው ሲል እቴጌ ጣይቱ እቴጌ ብርሃን ዳዊቷን ዘርግታ ስማኒ ስትል ተማራኪው ባዙቅ ውሃ ውሃ ሲል ዳኛው ስጠዋለ ሰላሳ በርሜል። በጦርነቱ መተካ የሌለት ሕይወታቸውን ለሰጡ ሀገር ወዳድ ኢትዮጵያውያን እንዲህ ተብሏል። ያ ጎራው ገበየው ምናለ ምናለ ያ ትንታግ ታፈሰ ምናለ ምናለ እነ ደጃጫጫ ምናሉ ምናሉ ተማምለው ነበር ከጦሩ ሲገቡ አልጋውን አጥንተው አድዋ ላይ ቀሩ
የሟችናትም ልጇስ ይቀርባት እንዲህ ብላ ገጥማለች። ይወታደርና ታጠቂ በገመድ ልጅሽና ሞራ እንጂ አይቀብረውም ዘመድ። በላንታ ሞራ እንደምነው ሞቱ ባለሟሉ አንተነ የበላ ከፊቱ። ለዚያ ለወታደር መሽ ያዝነለት አጣ አሞራ እንኳን ወርዶ ፊቱን ነጭቶ ወጣ። ስጋ ይዞ አለፈ አሞራ በደጄ የታላቁ ይሁን የታናሹ ልጅ ስትል እህትም የእናቷን ለቅሶ ተከትላ እንዲህ ብላለች። ከአሞራም አሞራ ነጭ አሞራ ልወድም በልቶብኛልና ፈረስና ወንድም። አባት በበኩሉ የልጁን መቅረት እንዲህ ተቀኝቶለታል። ይለቀስለታል ሁሉም በየቤቱ እንኳን ደና ገባ ዳኛው ባለቤቱ። ባድዋ ጦርነት ጊዜ ውድ ሕይወታቸውን ለገበሩ የጦር አዝማቾችም በነፍስ ወከፍ በርካታ ሰነቃሎች እንደተቋጠሩ ጳውሎስ ኑኖ አጤ ምኒልክ በሚለው መጽሐፉ መዝግቦታል። ለቀኝ አዝማች ታፈሰ እንዲህ ተብሎላቸዋል። እንደ ዋርካ ቅጠል እንደ ትላልቁ የታፈሰ ልጆች ረግፈው አለቁ። የምኒልክ ቀኝ እጅ ለሆነው ለባሻቦዬ ደግሞ እንዲህ ተብሎላቸዋል። ለአምሳ ጠመንጃ ዋስ የጠራችሁ ባሻ አቦዬ ከፈለላችሁ። ለፊት አባሪ ገበየው ለባልቻ አባ ለምሶ በማጣመርም እንዲህ የሚል ስነ ቃል ሰፍሮ እናገኛለን። ገበየው ቢሞት ተተካ ባልቻ መድፋ ገላባጭ ብቻ ለብቻ ሲባል ፊት አባሪ ገበየውን ከቀኝ አዝማች ታፈሰ ጋር በማጣመር ይህን ስነ ቃል አኑረውላቸዋል። አበዛው ገበየው ነጩን ሲጋግር ታፈሰ እያረደ ስጋ ሲመትር መትረው ጋግረው ሄዱ ሳያዩ ግብር በማለት በርካታ ስነ ቃሎችን አኑረውላቸዋል። ስለ አድዋ የተነገሩ ግጥሞች አድዋ ላይ ብቻ የቀሩ አይደለም፣ ዘመንን ተሻግረው እኛ ትውልድም ደርሰዋል። ከራ ግጥሞቹና በበሳል የስነ ጽሁፍ ስራዎቹ የምናውቀው በድሉ ዋቅጅራ አድዋን በቁጭት እንዲህ ይገልጸዋል። ምን ነው አድዋን ያህል ታቦት ነጻነትን ያህል ጥዋ ምነዋጣ አጋዥ ደጋሽ የጀግና አባቱን ድል ወራሽ። ምነው ጭራ ለቀየው ዳዋ ዋጠው ደብሩ ፎካሪ ናፈቀው ቶፋው ሸላይ ጠፋ ባገሩ። በደም በነፍስ የተጻፈ ገድል የጥቁር ህዝቦች የነጻነት ውል አድዋን ያህል ድል ምነው የአፍሪካ ወንድሞቻችን ያልታደሉ የታገሉ ኢትዮጵያን ብለው እየማሉ ነጻነታችንን እየዘመሩ ወድላችን እየሸለሉ የአባቶቻችንን ትግል ወርሰው ነጻነትን አፈሩ እስከ ልጅ ልጅ ታግለው ነጻነታቸውን ታደሉ በማለት ሲገልጠው ሜሮን ጌትነት አድዋ በሚለው ግጥሟ እንዲህ ብላ ትቀኛለች። ሰው እኩልነትን ከጀግንነት ቀድቶ ድል የተቀዳጀ በመስዋዕት ጽዋ ምጽሐት ካልሆነ እንደምን ያንድ ጥግ ጥቁር ህዝብ አምጾ ሰው የመሆንን ልክ ሉዓላዊነትን በታሪኩ ቀርጾ እንደምን ተቻለ ዓለምን ማስተማር በቀለም ተጽፎ። እሱ ባለው ልመን የተባለ ወጣት ገጣሚ ደግሞ እኔና አያቴ በሚለው ስንኙ እኔና አያቴ ከደጃፉ ላይ ስንሞቅ ነበረ የጠዋት ፀሐይ። ለአያቴ ሕይወቱ የሆነውን ታሪክ ጀምሮ አያባራም እኔም በርሱ ንግርት ወደ ኋላ እጄ ቢጠሩኝ አልሰማም። እናልህ ይለኛል ድሮ በዛ ዘመን የጦቢያን ምስጢሯን ያልተረዱ ሁሉ ፈረንጅነን ያሉ ይከጃጅለዋታል ጦርም ይሰብቃሉ። ሲመች በእምነቱ ሳይመች በጦርነት ስንቴ ደጇ ደርሰው ከእነርሱ በልጦ አዩት ንቀውት የመጡትን ደጉን ያገሬን ሰው። ገጣሚ ምስራቅ ተፈራ ደግሞ አድዋን በፍልስፍናዊ ግጥሟ ያገኘነውን ነጻነት እንዲህ ትለዋለች። ለደም ላጥንት አጥሬ ሞልቶ ሲፈስስ ፍሬ ባለም ቢናኝ ክብሬ ብል ሀገሬ ብል አገሬ ማን ሊለኝ ተሳስተሻል ባጉል ቃሉ ቀን ይመሻል። ይልቅ ልልና የሊያኮስስ በንቀት ላጠለለ ታሪክሽን ላጉድፎ ላርክስ ካለ ባቴ ነፍስ ምዬ በቁጣዬ እንድልዋ ይኸው አድዋ ያው አድዋ። ሰይፉ ወርቁ የተባለ የዚህ ዘመን ወጣት ገጣሚ ደግሞ አድዋን እንዲህ ያስቃኝናል። አድዋ የእሳት ምሳን የደም ያጥንት የነፍስ ድልሳን
የአንድነት የህብረት ስብከት የመስዋዕት ደማቅ ድርሰት አድዋ የሰውነት የክብር ፈርጅ የደም ገመድ የፈትል ግማጅ የመንፈስ ፍግ ትንታግ ብላጅ የነፃነት ነፃ አዋጅ በስምንተኛው ጉዞ አድዋ ላይ የተከታተፉ ተጓዦች መካከል ገጣሚ በላይ በቀረውያ እንዲህ ይላል ለካንስ ለካንስ ሳይነጣጠሉ ሀዘንና ደስታ ለካንስ ለካንስ ሁለቱ አንድ ናቸው እንባና ፈገግታ ስንት ትሁት አየው ስንት መልካም ምግባር ባረፍኩበት ቦታ መች ከሰርኩ በድካም በጽናት ተጉዤ ልመለስ ነው በድል በአርባ ቀን መንገድ ላይ የአርባ ዓመት ትርፍ ይዤ ስለዚህም ነው አድዋን የትላንት የዛሬ የነገ ትውልድ በዓል የምንለው እንኳን ለ125ኛው የአድዋ ድል በዓል አደረሳችሁ Ya pat nafsu matu wa tanu takasu salu wa